በሰርግ ደያውን ሁሉም ተቋቁመን አንድ አመታ ከበርን ቃላችን ጠብቀን በሰርግ ደያውን ሁሉም ተቋቁመን አንድ አመታ ከበርን ገፈያስተናገድን የእስላም መነካት በጣም ያስቆጣቸው የአህባሽ ማሽከብከብ በቅርብ ታያቸው ልጆች ተደራርተው ያለ አንዳች ሰብሳቢ እውቅና ያገኙባተው ወልያ ግቢ ጀግኖች ተደራርተው ያለ አንዳች ሰብሳቢ እውቀት ካገኙባት ወልያ ግቢ ከዛ በኋላማ የቱን ነግሬያችሁ የትኛውን ልተው በመላው ኢትዮጵያ ፍርማ አሰባስበው ማን እንደምሻል አውጥተው አውርደው ተቃውመው ቀጠለ ኮሚቴው መርጠው አስራ ሰባት ሰዎች ሁሉን ያካተቱ አባቶች አሊሞች ምሁሩ አርቲስቱ አገር የሚያውቃቸው በጥሩ ምግባራቸው ትልቁን አደራ ህዝብ አሸክማቸው እስር ግድያውን ሁሉም ተቋቁመን አንድ አመታ ከበርን ቃላችን ጠብቀን እስር ግድያውን ሁሉም ተቋቁመን አንድ አመታ ከበርን ገፍ እያስተናገድን መጀመሪያ ሰሞን መንግስት ተሳለቀ መደንገጥ ጀመረ ጥሮር እንዳለቀ አወል ያንጋለ በተክቢር ደመቀ መላክ ተጀመረ ያገር ጆሮ ጠቢ ሚባለው ሚያደርስ ባነሮች አንባቢ ከዚያማ ኮሚቴው ሲሞገስ በመንግስት ሰላም ወዳድ በሚል ስቸሩ ተድናቆት ወዲያው ባጭር ጊዜ ነገር ተለውጦ ከሃዲው ኢህአዴግ ያሉትን ቆራርተው ሙስሊም ላይ ተነሳ አይኖቹን አፍጥጦ እንዳልመሰከሩ ሰላማዊ ብለው ቃላቸውን አጥፈው አሸባሪ የምል ታፔላ ለጥፈው እስር ግድያውን ሁሉን ተቋቁመን አንድ አመታ ከበርን ቃላችን ጠብቀን እስር ግድያውን ሁሉን ተቋቁመን አንድ አመታ ከበርን ግፍ እያስተናገድን ሙስሊሞች ተዘው ሰላም ሰላም ባሉ በስር ተንገላቱ ብዙ ተሰቃዩ ታዲያ የግፍ መዓት ቁጣን ወለደና ትግሉ ተፋፋመ ዳግም እንደገና ትግሉ ተፋፋመ ዳግም እንደገና ትግሉ ተፋፋመ ዳግም እንደገና ትግሉ ተፋፋመ ዳግም እንደገና